ኮሮና ቫይረስ ስለ ኮቪድ-19 እስካሁን ያላወቅናቸው 9 ነገሮች ምንድናቸው? ሁለት ሰዎች ከኮቪድ-19 መዳናቸው ተገለጸ። የኢትዮጵያ አየር መንገድ ከ80 በላይ አገራት የነበረውን በረራ ማቋረጡን አስታወቀ። ትግራይ ውስጥ አንድ ወጣት በፖሊስ ተገደለ። በኮሮና ቫይረስ ስጋት ባዳማ ከተማ የትራንስፖርት አገልግሎት ሙሉ ለሙሉ ተቋረጠ። ኮሮና ቫይረስ ስለ ኮቪድ-19 እስካሁን ያላወቅናቸው 9 ነገሮች ምንድናቸው? የኮሮና ቫይረስ በፊትም የነበረ ቢሆንም ዓለም ግን በደንብ የተገነዘበው ከባለፈው ታህሳስ ወር ጀምሮ ነው። ስለ ቫይረሱ ተጨማሪ መረጃ ለማግኘት በመላው ዓለም ሳይንቲስቶች የሚያደርጉት ብርቱ ጥረት ቢኖርም ብዙ የማናውቃቸው ነገሮች ግን አሁንም አሉ። አሁን በመላው ዓለም የዚህና ወዛጋይ ቫይረስ ስውር ጥያቄዎች ምላሽ ለማግኘት ሁላችንም የቤተ ሙከራ አካል ሆነናል። ምክንያቱም ቫይረሱ በመድራችን በመስራጨት ሁላችንም ተጋላጭ መሆናችን እድል ሰፍቷልና። የኮሮና ቫይረስ ሲነሳ የሚከተሉትን ወሳኝ ጥያቄዎች መልስ የሚሹ ናቸው። አንደኛ፣ ምን ያህል ሰዎች በወረርሽኙ ተይዘዋል? ይህ በጣም መሰረታዊ ብቻ ሳይሆን ወሳኝ ጥያቄም ነው። በእርግጥ በመቶ ሺዎች የሚቆጠርና በምርመራ የተረጋገጡ የታማሚዎች ቁጥር መኖሩ እየታወቀ ነው። ይህ ግን ቫይረሱ ከያዛቸው ሰዎች ብዛት አንጻር በጣም ትንሽ ቁጥር ነው። ቁጥሩ በራሱ ትክክል የማይሆንበት ጊዜ አለ። ምክንያቱም ሰዎች በቫይረሱ ተይዘውም ምንም የህመም ምልክት ሳይታይባቸው እንደ ጤነኛ መንቀሳቀስ ይችላሉና። ሰዎች በቫይረሱ መያዛቸውን በፍጥነት ለማረጋገጥ የሚያስችል መሳሪያ ቢሰራ ለተመራማሪዎች ነገሩ ቀላል ይሆናል። ከዚያ በኋላ ነው ቫይረሱ በፍጥነት መሰራጨቱም ሆነ መገታቱን ሊታወቅ የሚችለው። ሁለተኛ፣ ኮሮና ቫይረስ ምን ያህል ገዳይ ነው? በአጠቃላይ የቫይረሱ ታማሚዎች ቁጥር እስካልታወቀ ድረስ የቫይረሱን የገዳይነት ደረጃ ለማስቀመጥ አስቸጋሪ ነው። አሁን ባለው ሁኔታ በቫይረሱ መያዛቸው ከተረጋገጡ ሰዎች መካከል 1% አካባቢ የሚሆኑት ብቻ ሙተዋል። ነገር ግን በጣም በርካታ በሽታው ኑሮባቸው ምልክቱ ግን የማይታይባቸው ሰዎች ካሉ የሞት መጠኑ ከዚህም ያነሰ ነው ለማለት ይቻላል። ስለዚህ ትክክለኛ ሐዘኑን ወይም የገዳይነቱን ደረጃ ለማስቀመጥ ትክክለኛው የታማሚዎች ቁጥር መታወቅ አለበት ማለት ነው። ሶስተኛ፣ የቫይረሱ ምልክቶች ምን ምን ናቸው? ዋነኛዎቹ የኮሮና ቫይረስ ምልክቶች ትኩሳትና ደረቅ ሳል ናቸው። እነዚህም በጥንቃቄ መከታተል ያስፈልጋል። የመተንፈሻ አካላት መድረቅን ተከትሎ የራስ ምታት የሚያስከትል ሲሆን በአንዳንድ ታማሚዎች ላይ ደግሞ ተቅማጥም አሳይቷል። በሌላ በኩል ደግሞ አንዳንዶችን ታማሚዎች ደግሞ ሙሉ በሙሉ የማሽተት አቅማቸውን ያጠፋዋል የሚሉም አሉ። ዋናዎቹ የኮሮና ቫይረስ ምልክቶች ትኩሳትና ደረቅ ሳል ናቸው። ጥናቶች እንደሚያመለክቱት በዚህ ሳቢያ ሰዎች መታመማቸውን ሳያውቁ በበሽታው ሊጠቁ ይችላሉ። አራተኛ፣ በሽታውን በማሰራጨት ሕፃናት የሚኖራቸው ሚና ምንድን ነው? ሕፃናት በትክክል በበሽታው ይያዛሉ። ነገር ግን ከሌሎች የዕድሜ ክልል ሰዎች ጋር ሲነጻጸር ሕፃናት የሚታይባቸው የበሽታው ምልክት በጣም አናሳና የመሞት ዕድላቸውም ዝቅ ያለ ነው። ከዚህ አንጻር ሕፃናት ዋነኛ የበሽታው አስተላላፊ ናቸው። ምክንያቱም አንደኛ፣ የበሽታው ምልክት በብዛት አይታይባቸውም። ሁለተኛ ደግሞ ሕፃናት ብዛት ካላቸው ሰዎች ጋር ይገናኛሉ፣ ይተቃቀፋሉ ተብሎ ስለሚታሰብ ነው። በእርግጣውም ባለው ሁኔታ ምን ያህሉ ስርጭት በሕፃናት አማካኝነት እንደሆነ ለማወቅ የተደረገ ጥረት ያለ የጥናት ውጤት የለም። አምስተኛ፣ ቫይረሱ በትክክል ከየት ነው የመጣው? ቫይረሱ በፈረንጆች 2019 መጨረሻ አካባቢ ከቻይና ውሃን ከተማ ውስጥ ከሚገኝ የእንስሳት ገበያ አካባቢ ካለ ቦታ እንደሆነ ይነገራል። ሳርስኮቭቱ ተብሎ የሚጠራው ኮሮና ቫይረስ የሌሊት ወፍን ከሚያጠቃው ቫይረስ ጋር ተመሳሳይነት አለው። በመሆኑም ቫይረሱ ከሌሊት ወፍ ወደ ሌላ እንስሳ ከዚያም ወደ ሰው ተሸጋግሯል የሚል ግምት የጥያቄ ካልተመለሰ በመላው ዓለም ያለው የኮሮና ቫይረስ ስርጭት በቁጥጥር ስር ቢውል እንኳን በዚህ ማንነቱ ባልታወቀ እንስሳ አማካኝነት ቫይረሱ ድጋሚ መከሰቱ የማይቀር ነው ማለት ነው። ስድስተኛ፣ ቫይረሱ በበጋ ወራት ስርጭቱ ሊቀንስ ይችላልን? ጉንፋንና ኢንፍሉዌንዛ ከበጋ ይልቅ በክረምት በብዛት ይከሰታሉ። ነገር ግን ኮሮና ቫይረስን ሞቃታማ የአየር ሁኔታ ስርጭቱን ሊገተው እንደሚችል ምንም የተረጋገጠ ነገር የለም። የዩናይትድ ኪንግደም መንግሥት የሳይንስ አማካሪዎች ቫይረሱ በአየር ሁኔታ መለዋወጥ ስርጭቱ ስለመቀነሱም ሆነ ስለመጨመሩ የተረጋገጠ ነገር አለመኖሩን በመጥቀስ አስጠንቅቀዋል። በአጠቃላይ ግን በበጋ ወራት በሽታው ስርጭቱ ከፍተኛ ከሆነ በክረምት የባሰ አስቸጋሪ ሊሆን ይችላል። በክረምት የተለመዱ በሽታዎች ሆስፒታሎችን ከማጨናነቃቸው ጋር ተዳምሮ ደግሞ ችግሩን ያገዝፏል። ሰባተኛ፣ አንዳንድ ሰዎች ለምን በጣም የጠና ምልክቶችን ያሳያሉ? ኮቪድ-19 ለብዙዎቹ ሰዎች ቀላል በሽታ ነው። ነገር ግን 20% የሚሆኑት በሽታው ይጠናባቸዋል። ለምን? የሰዎች በሽታ የመከላከል አቅም ከበሽታው አይነት ጋር የሚኖረው ሁኔታ አንዱ ምክንያት ሲሆን የዝርያ ሁኔታም ግምት ውስጥ ሊገባ ይችላል። እነዚህን ምክንያቶች በሚገባ መረዳት ሰዎች የሚያስፈልጋቸውን እንክብካቤ ለማድረግ ይጠቅማቸዋል። ስምንተኛ፣ በሽታው ምን ያክል ጊዜ ሊቆይ ይችላል?
በድጋሚ ልንያዝስ እንችላለን? ብዙ የሚባሉ ነገሮች ቢኖርም በግልጽ ቫይረሱ ምን ያህል ጊዜ ሊያጠቃን እንደሚችል የሚገልጹ በጥናት የተደገፉ መረጃዎች ውስን ናቸው። ቫይረሱን ለማሸነፍ ታማሚዎች በቂ በሽታን የመከላከያ አቅም ሊያዳብሩ ግድ ይላቸዋል። ነገር ግን በሽታው ከተከሰተ ገና ጥቂት ወራትን ብቻ ያስቆጠረ በመሆኑ ሰፊ መረጃና ትንተና ለመስጠት ጊዜው ራሱ አጭር ነው። ለሁለተኛ ጊዜ የተጠቁ ሰዎች በበሽታው መያዛቸውን የማረጋገጥ ከባድ እንደሆነና በአብዛኛው ነፃ እንደሚባሉም ይነገራል። በሽታው ምን ያህል ጊዜ ሊያሰቃይ እንደሚችል ማወቁ ወደፊት ለቫይረሱ የሚደረጉ ሕክምናዎችንና ጥንቃቄዎችን ለማድረግ አስፈላጊ ቢሆንም ለጊዜው ግን የተረጋገጠ መረጃ የለም። ዘጠነኛ፣ ቫይረሱ ቅርጹን ሊቀይር ይችላልን? ቫይረሶች ሁልጊዜ ቅርጻቸውን ይቀይራሉ። በዋናነት ከዝርያ መለያቸው አንጻር ሲታይ ግን ምንም የተለየ ለውጥ አይኖረውም። እንደ አጠቃላይ ቫይረሶች ረዘም ላለ ጊዜ በቆዩ ቁጥር ገዳይነታቸው እየቀነሰ ሄዳል የሚል ጥቅል እውቀት አለ። ይህ ግን ለኮሮና ቫይረስ ዋስትና ሊሆን አይችልም። አሁን ትልቁ አሳሳቢ ነገር ቫይረሱ ቅርጹን የሚቀያይር ከሆነ አንድና ተመሳሳይ የበሽታ ተከላካይ ክትባትን ለማበልጸግ ፈታኝ ይሆናል። ልክ ኢንፍሉዌንዛ ላይ ተሞክሮ እንዳልተሳካ ሁሉ ኮሮና ቫይረስ ላይም ላይሆን ይችላል። ሁለት ሰዎች ከኮቪድ-19 መዳናቸው ተገለጸ። ኢትዮጵያ ውስጥ በኮሮና ቫይረስ መያዛቸው ከተረጋገጠ 21 ሰዎች መካከል ሁለቱ ሙሉ ለሙሉ ከበሽታው መዳናቸው ተገለጸ። ወረርሽኙ በአገሪቱ ውስጥ መከሰቱ ታውቆ ይፋ ከተደረገ በኋላ በነበሩት ሁለት ሳምንታት ውስጥ የሙማኑ ቁጥር 21 መድረሱን የጤና ጥበቃ ሚኒስቴር አስታውቋል። ከነዚህ ውስጥም ሁለት ሰዎች የሚሰጠውን የሕክምና በአግባቡ ተከታትለው ከበሽታው ሙሉ ለሙሉ የዳኑ መሆኑ ተገልጾ ለጥንቃቄ ሲባል በለይቶ ማቆያ ውስጥ ክትትል እየተደረገላቸው እንደሚገኙ ዶክተር ሊያ ታደሰ ጠቅሷል። በየካ ኮተቤ ሆስፒታል ኮቪድ-19 ሕክምና ለይቶ ማቆያ ማዕከል የሚሰሩ ሕክምና ባለሙያዎች በበኩላቸው በኢትዮጵያ ውስጥ የመጀመሪያው ሰው በቫይረሱ መያዙ ከታወቀ ጊዜ ጀምሮ እረፍት የለሽ ሳምንት ማሳለፋቸውን በሐኪም የፌስቡክ ገጽ ላይ አስፍረው ቢያንስ ሁለት ሰዎች ተሽሏቸው ማየታቸውን ተስፋ እንደሚሰጣቸውና ይህም ከምንጊዜውም የበለጠ አጠንክረን ለመስራት ተነሳስተናል ማለታቸው ተዘግቧል። ሚኒስትሩ ባወጣው መግለጫ ላይ እንዳመለከተው በአሁኑ ጊዜ ቫይረሱ ስለተገኘባቸው ሰዎች በተዘጋጀው የለይቶ ሕክምና መስጫ ማዕከል ውስጥ 17 ሕሙማን ሲኖሩ አንድ ታማሚ በጽኑ ሕሙማን ክፍል ውስጥ ክትትል እየተደረገላቸው እንደሚገኝ ተገልጿል። እስካሁን በሚመለከታቸው አካላት በበሽታው መያዛቸው ተረጋግጦ ኢትዮጵያን ውስጥ ከተመዘገቡት የኮቪድ-19 ወረርሽኝ ሕሙማን መካከል ኢትዮጵያን 14፣ ጃፓናውያን 4፣ አንዲት እንግሊዛዊት፣ አንድ ኦስትራያና አንድ ሞሪሻሳዊ ናቸው። በኢትዮጵያ ውስጥ ተመርምረው ቫይረሱ እንደተገኘባቸው ከተረጋገጡ ሰዎች መካከል ሁለቱ ጃፓናውያን ወደ አገራቸው የሄዱ ሲሆን ሁለት ኢትዮጵያን ደግሞ ከበሽታው ሙሉ ለሙሉ ድነዋል። ስለዚህም በኢትዮጵያ ውስጥ በሽታው እንደተገኘባቸው የተገለጸ ሰዎች አጠቃላይ ቁጥር 21 ቢሆንም በአሁኑ ጊዜ በአገሪቱ ውስጥ የሚገኙ ቫይረስ ያለባቸው ሰዎች ቁጥር 17 ነው። እስካሁን በኢትዮጵያ ውስጥ ቫይረሱ ከተገኘባቸው ሰዎች መካከል በጽኑ ከታመሙ አንድ የኮሮና ቫይረስ ሕመምተኛ በስተቀር በበሽታው ምክንያት የሞት ሰው እንደሌለ የጤና ጥበቃ ሚኒስቴር አስታውቋል። የኢትዮጵያ አየር መንገድ ከ80 በላይ አገራት የነበረውን በረራ ማቋረጡን አስታወቀም። አየር መንገዱ እንደገለጸው በኮሮና ቫይረስ ወረርሽኝ ምክንያት ከዛሬ መጋቢት 20 ቀን ጀምሮ ከ80 በላይ ወደሚሆኑ ዓለም አቀፍ መዳረሻዎቹ የሚያደርገውን በረራ አቋርጧል። አየር መንገዱ የካርጎ አገልግሎቱን እንደሚቀጥል የገለጸ ሲሆን በተመሳሳይ የአገር ውስጥ በረራዎቹን በሙሉ እንዳላቋረጠም ነው ያስታወቀው። አየር መንገዱ የአገር ውስጥ በረራ በገቢው 50% እንደቀነሰበትም ይፋ አድርጓል። የኮሮና ወረርሽኝን ለመከላከል ከፍተኛ ጥረት እያደረገ መሆኑን የገለጸው አየር መንገዱ ለደንበኞቹና ለሰራተኞቹ ተገቢውን ጥንቃቄ እያደረገ መሆኑንም አስታውቋል። ትግራይ ውስጥ አንድ ወጣት በፖሊስ ተገደለም። የትግራይ ክልል መንግስት ባለፈው ሳምንት የኮሮና ቫይረስ መስፋፋትን ለመግታት ካወጣው የአስቸኳይ ጊዜ አዋጅ ጋር በተያያዘ በተፈጠረ አለመግባባት አንድ ወጣት በፖሊስ መገደሉ ተገለጸ። ግድያው የተፈጸመው ናዴራ አዴት በሚባል ወረዳ ውስጥ መሆኑን የአካባቢ ፖሊስ አዛዥ ኢንስፔክተር የማነ ኪዳነ ማርያም ለቢቢሲ አረጋግጧል። ግድያው የተፈጸመው ቅዳሜ መጋቢት 19/2012 ዓ.ም ናዴር አዴት ወረዳ ውስጥ ልዩ ቦታው ጅራ በተባለ ቀበሌ ውስጥ ሲሆን ምክንያቱም በወጣው አዋጅ መሰረት ፖሊስ መጠጥ ቤት የነበሩ ሰዎችን እንዲበተኑ በማድረግ ላይ በነበረበት ጊዜ በተፈጠረ አለመግባባት እንደሆነ ተገልጿል። ሟች አጎስ ንጉሥ የሚባል ወጣት እንደሆነና በአንድ የፖሊስ አባል በተተኮሰበት ጥይት ወዲያው ሕይወቱ ማለፉን የወረዳው ጽሕፈት ቤት የሕዝብና የመንግሥት ግንኙነት ገልጿል። በወጣቱ ግድያ የተጠረጠረው ፖሊስ አባልም በቁጥጥር ስር ሆኖ ምርመራ እየተደረገበት መሆኑም የአካባቢው ፖሊስ አዛዥ አረጋግጧል። ከዚህ ጋርም በተያያዘ የትግራይ ክልል መንግሥት የአስቸኳይ ጊዜ አዋጅ ተጨማሪ ውሳኔዎች
ሁሉም ኮፊያውስ ካፊዎችና ጁስ ቤቶች ከመጋቢት አንድ ጀምሮ ለሁለት ሳምንት እንዲዘጉ ወደ ትግራይ የሚገባ ሰው ወደ ጤና ተቋም ቀርቦ ሪፖርት እንዲያደርግ የወጣውን ውሳኔ በተመለከተ ከውጭ አገራት ከመጋቢት 1 2012 ዓ.ም ጀምሮ ወደ ትግራይ የገባ ወይም ደርሶ የተመለሰ መጋቢት 22 2012 ዓ.ም እንዲሁም በኢትዮጵያ ከሚገኙ ሌሎች ክልሎች የገባ ወይም ደርሶ የተመለሰ መጋቢት 23 እና 24 በአካባቢው ወደሚገኝ ጤና ተቋማት በመቅረብ ሪፖርት እንዲያደርግና እንዲመረመር ከመጋቢት 1 2012 ዓ.ም ጀምሮ ወደ ትግራይ የሚገቡ ተጓዥ በመግቢያ ቦታዎች መረጃ በመስጠት የሚደረግለት የምርመራ እንደተጠበቀ ሆኖ ባረፈበት ቦታ ወደሚገኝ ጤና ተቋም በአካል ቀርቦ እንዲመረመር ግዴታ ተጥሏል። የቤት ክራይ መመሪያን በተመለከተ ለምንም አይነት አገልግሎት የሚውል የቤት ክራይ ለአንድ ወር ብቻ በግማሽ ዋጋ እንዲስተናገድ ውሳኔ ተላልፏል። በኮሮና ቫይረስ ስጋት በአዳማ ከተማ የትራንስፖርት አገልግሎት ሙሉ ለሙሉ ተቋረጠ። በአዳማ ከተማ 3 በኮሮና ቫይረስ የተያዙ ሰዎች መገኘታቸውን ተከትሎ የከተማ ውስጥ የትራንስፖርት አገልግሎት ከዛሬ ጀምሮ ሙሉ ለሙሉ እንዲቋረጥ መደረጉን የኦሮሚያ ኮሙኒኬሽን ቢሮ አስታወቀ። በከተማ ውስጥ የሚደረግ የሰዎች እንቅስቃሴም በከፊል እንዲቋረጥ መደረጉን የቢሮው ምክትል ኃላፊ አቶ ግዛቸው ገቢሳ ለኢቲቪ ገልጿል። በአዳማ ከተማ የትራንስፖርት አገልግሎት የሚሰጡ የባጃጅና ታክሲዎች ስራ እንዲያቆሙ ቢደረግም ከተማውን አቋርጦ የሚያልፍ የትራንስፖርት አገልግሎት ግን እንደቀጠለ መሆኑ ተገልጿል። በኢትዮጵያ በቫይረሱ ተያዙ ሰዎች ቁጥር 19 መድረሱንና ዛሬ ቫይረሱ እንዳለባቸው ከተገለጸው 3 ሰዎች መካከል ሁለተኛና ሶስተኛ ታማሚዎች የአንድ ቤተሰብ አባላት ሲሆኑና የ14ና የ48 ዓመት የአዳማ ከተማ ነዋሪዎች መሆናቸውን የጤና ሚኒስቴር አስታውቋል።